የትምህርት ታሪክ የህዝብ ታሪክ ነው በሚለው ፍልስፍናቸው ይበልጡኑ በአካዳሚያው ማህበረሰብ ይታወቃሉ። እንደ ኢትዮጵያ ያለ ከጥንትም ትምህርትን በስርዓትና በመልክ ላሰናዳ ህዝብ ሀገራዊ ታሪኩ ከዚሁ ይመሰረታል ሲሉ ደጋግመው ይገልጹታል። ትምህርት አብይ ሙያቸው ይሁን እንጂ የብዙ ጉዳይ ልዑኮ ነው እንዳገለገሉም መስካሪዎቻቸው ብዙዎች ናቸው። የ88 ዓመት የእድሜ ባለጸጋው ዶክተር አክሊሉ ሀብቴ በቀድሞው ስያሜው የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በአሁኑ አጠራሩ የአዲስ አበባ ዩኒቨርሲቲ ሁለተኛው ፕሬዝዳንት የሆኑትና ኢትዮጵያ በራሷ ምድር ላይ ካስተማረቻቸው የትምህርት ባለሙያዎች መካከል ከቀዳሚዎቹ ጎራ ውስጥ ይካተታሉ። ዶክተር አክሊሉ ሀብቴ ከ41 ዓመታት የባህር ማዶ ቆይታ በኋላ ወደ ሀገር ቤት ተመልሰው በዚያ ሰሞን ለአዲስ አበባ ዩኒቨርሲቲ ምሁራን የአካዳሚክና የአስተዳደር ልምዳቸውን አካፍለዋቸዋል። ዶክተር አክሊሉ ሀብቴ ለንግግራቸው መነሻ ያደረጉት የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ታሪክ፣ የከፍተኛ ትምህርት መቋቋምና መስፋፋት ጉዞ በኢትዮጵያ በሚል ርዕስ ራሳቸው ያሰናዱትን የቅርብ ጊዜ መጽሐፋቸውን ተንተርሰው ነው። የኢትዮጵያ የትምህርት ጉዞ እንዴት ባለ ውጣ ውረድ ወደ ከፍተኛ ትምህርት ደረጃ እንደደረሰ፣ ጥንታዊውን ወይም ባህላዊውን የትምህርት ስርዓት ቀለል ባለ አቀራረብ በዚሁ መጽሐፋቸው ያተቱት ዶክተር አክሊሉ ይህንኑ ሀሳብ ለመምህራኑ በጥቂቱ እንዲህ ሲሉ ነግሯቸዋል። የኢትዮጵያ የጥንቱ ትምህርት መልክ አለው፣ ስነ ስርዓት አለው። የጥንቱን ትምህርት ጥራት ለመቆጣጠር ደግሞ በቂ የሆኑ ፕሮፌሰሮች፣ መምህራን አሉ። ማንም ተነስቶ በአንድ መስመር አስመርቃለሁ ሊል አይችልም። በጥንቱ ጊዜ እነዚህን በእውነቱ የሚያስተምሩ ብቁነትን የሚመሰክሩ በሀገራችን ትምህርት ቤቶች ነበሩ፣ አሁንም አሉ። ለዘመናዊ ትምህርት ፈርቀዳጅና ሁነኛ መላ በመፈለግ በህሊና ብቻ ተይዞ የነበረውን የትምህርት ማስፋፋት ሀሳብ ግዘፍ እንዲነሳ ባደረጉት አስተዋጽኦ ቀዳማዊ ኃይለ ሥላሴ የነበራቸውን ሚና በዚህ መንገድ ነበር ዶክተር አክሊሉ ያስታወሱት። በዘመናዊ ትምህርት ሂደት አስተዳደግ መስፋፋት አስተዋጽኦ ያደረጉት ቀዳማዊ ኃይለ ሥላሴ ናቸው፣ ግርማ ወጃኖ ናቸው። ይሄ እንግዲህ የታሪክ ሰዎች መርምሩት፣ የትምህርትን ታሪክ ስታጠኑ ቀኝም ነፈሰ ግራ፣ ወደ ላይም በሩ ወደ ታች፣ ውደዱትም ጠሉትም የማይነቃነቅ የታሪክ እውነት ነው። ዩኒቨርሲቲው ሲመሰረት ጀምሮ የነበረውንና ከአንጋፋዎቹ የትምህርት ክፍሎች መካከል የሆነውን የታሪክ ትምህርት ክፍል ማንሰራራት እንደሚገባው ሀሳባቸውን አጋርተዋል። ለዚህ መነሻ የሆናቸው ደግሞ የትምህርት ክፍሉ ተዘግቷል የሚለው አባባል ነው። መቼም የአንድ ሀገር ዩኒቨርሲቲ ሆኖ የአንድን ሀገር ታሪክ የማያስተምር ዩኒቨርሲቲ የሚቋቋምበት ምክንያት አይታየኝም። የአንድን ሀገር ሕዝብ ባህል የማያስተምር፣ የአንድን ሀገር ታሪክ የማይመረምር ዩኒቨርሲቲ ተብሎ ሕዝቡ ገንዘብ አዋጥቶ ሊያቋቁመው አይገባም ነው የምለው፣ ወይንም ያስቸግረኛል። በሀገር ውስጥ የሚሰጠው ትምህርት ኢትዮጵያዊ መሰረቱ መናድ የለበትም ሲሉ የሚሞግቱት እውቁ የትምህርት ባለሙያ ዶክተር አክሊሉ ሀብቴ ቀደም ባለው ዘመን ይኸው ሀሳብ ታምኖበት የሀገር በቀሉ ትምህርት ከዘመናዊ ትምህርት ጋር ታርቆና ተዋህዶ እንዲሰጥ የተደረገው ጥረት እምብዛም ውጤት እንዳልተገኘበት እማኝነታቸውን ሰጥተዋል። በመጀመሪያ ደረጃ የዘመናዊ ትምህርት ካስተማሩ በኋላ ነው አፄ ኃይለ ሥላሴ ለቀድሞው ትምህርት ቢሆን ከዘመናዊ ጋር መደባለቅ አለበት፣ መያያዝ አለበት የሚል እምነት ነበራቸው። እንደ ድር ሆኖ 100% ይሄ ስራ ውጤት ሊደርስ አልቻለም። አሁን አሁን በጉልህ የሚሰማውና በከፍተኛ ትምህርት ተቋማት አካዳሚያዊ ነጻነት ላይ ያንዣብባል ስለሚባለው ጣልቃ ገብነት ተገቢ አለመሆን የሚናገሩት ዶክተር አክሊሉ ሀብቴ በሳቸው የአስተዳደር ዘመን የነበረውን በማንጸር እንዲህ ሲሉ ሰምተናል። እኔ ዩኒቨርሲቲ ውስጥ በቆየሁበት ጊዜ ዩኒቨርሲቲን ፕሬዚደንትም ሆኜ ባገለገልኩበት ጊዜ እከሌን ቅጠረው፣ እከሌ የሚባል ተማሪ ይግባ፣ እንዲህ የሚባል ተጽዕኖ በመንግስት በኩል መጥቶብኝ አያውቅም። በፍጹም አንድ ቀንም መጥቶብኝ አያውቅም። የዩኒቨርሲቲውን አስተዳደር የሚጫን ነገር
አልገጠመኝም ለማለት በኔ ልምድ ይህን መሰክር እችላለሁ። ይሄጀበታለሁ የምጠየቀው ምን ነበርኩ እንዲህ አይነት ነገር አልነበረም። ዘመናዊ ትምህርት ሲጀመር እግዚአብሔር ረድቶት ወይም ደግሞ አጋጣሚው የነበረው ሽማምንት አምነውበት ዩኒቨርሲቲው የውስጥ አስተዳደሩ የራሱ እንዲሆን ስልጣን ሰጥተውት ነበር። በዛ ነው የተካሄድ ነው። አስተማሪ ማስወጣት ማስገባት የራሱ ስልጣን አለው። ፋካልቲ ካውንስል አለ። ያው በዛው የሚካሄድበት ጉዳይ ነው። ይሄ እንግዲህ በዛሬው ጊዜ ሲመጣ ደግሞ ስገምት ተጽዕኖች አሉ የሚባሉ ስለምሰማ ነው። ካለ የመቃወም ያለብን ነገር ነው፣ መቋቋም ያለብን ነገር ነው። ዩኒቨርሲቲ ራሱን ችሎ የሚተዳደር ድርጅት ነው። የአዲስ አበባ ዩኒቨርሲቲም ሆኑ ሌሎች እሱን መሰል ከፍተኛ የትምህርት ተቋማት ውስጥ የሚያስተምሩ መምህራን ለሙያዊ ኃላፊነታቸው ራሳቸውን እንዲያስገብሩ የወተወቱት የቀድሞ የዩኒቨርሲቲ ፕሬዝዳንት እንዲህ ያለው ልማድ ሀገርን ወደ ብልጽግና የሚወስድ ቀና መንገድ ነው በማለት ነው አስተያየታቸውን የሰጡት።